እኔ መምህርት አለሚቱ ርጳ ይባላለሁ የመጣሁበት አካባቢ ምስራቅ ወለጋ ከአምሩ ከተማ ነው እኔ ለአእምሮ ህመም ለሀያ አመት በጣም ታሜ ከፍተኛ ስቃይ ውስጥ ነበርኩኝ ለአራት ዓመት በቃልቻ ስተካት ያከታትኝ ነበረ እና እናቴ እዛው ምንም መዳን አልቻልኩም ብዙ ጊዜ አላተመት አንዴ ልብስ አሰር ይባላሉ ያሰሩልኛል አንዴ አስገቢ በግ ምናምን ነገር ይህ ሁሉ አልሆነም የማዳን የቃልቻ መዳን ሀይሉ ዝቅ በጣም አድም እስከ መጨረሻ እስከሆነ ድረስ ተመለሰብኝና ነጌሌ ብሮና ሳ አስተምር ና የቆየው ዘጠ አመት ከመንፈቅ እዛ እንዳ አጋጤም ተመለሰብኝህ እዛ እያለ ተመለሰብኝና ወደ ወላጆች የተላከባቸውና መጠው ወሰዱኝ ከዛ ለ16ት እንግዲህ ከዚ ለ ከቆየ በኋላ በሁለት ወር አዲስ አበባ ነው እንጂ አይገኝም ዶክተር ዮናስ የሚባሉ የግል ክሊኒክ አላቸው እዛ ስከታተል መዳኒቱ አሁንም አይቀበለኝም በቃ አይሆንልኝም አሁንም ወስዳለው ብሬ ይወጣል ከዛም ትራንስፖርት ደግሞ ለብቻይል መምጣት አልችልም አዲስ አበባ ውስጥ አላውቅም ሰው ያስፈልገኛል የግዲሱም ሰው ችግር ነው በዛን ጊዜ በቃ ራሴን ጥያለሁ ማለት ነው በቃ ያ በሽታ ሲነሳብኝ ሰውን አልወድም ራሴን እጠራለሁ ይጨንቀኛል ስለዚህ ለዚህ አመቱ ለ ህዝብ የመዳኒቱ ዋለሆም ጀምሬ አምናን ደግሞ እንደዚሁ ተነሳብኝ መጣውኝና መዳኒት ሲከታተል ያው አንዴ አራት ሺህ ያወጣለሁ አንዴ አምስት ሺህ ያወጣለሁ ምንም ነገር ልሳካልኝ አልቻለም ከዚህ ሁሉ እግዚአብሔር ኢየሱስ ክርስቶስ ግን ነፃ አርጎላኝ አርጎኛል እግዚአብሔር ስሙ የተከበረ ይሁን ሁለተኛው ደግሞ ኢየሱስ ያድናል እግዚአብሔር ራሴን የዛኔ ሲነሳብኝ በሽታው ራሴን ለመግል ስንት ሙከራ ሁሌ ማድረግ በዚህ በአስራ ስድስት በሀያ አመት ዓመት ውስጥ ራሴን ይጠብቁኛል እንጂ በ አንዴ በመድኃኒት ራሴን ለመግደል ወጥቼ ገዝቼ ገዛሉ ብዬ መድኃኒት አጣሁ አሁን ደግሞ ኤሌክትሪክ በ በአንዴ ሰውን ይገላል ማለት ሰምቻለሁ ኤሌክትሪክ የሚያዝ የኤሌክትሪክ ጠፋብኝ እንደዚህ እንትኑ ይዣለሁ አምና ጠፋብኝ በመጨረሻ በሸኩ ግና አሁንም በሽታዎች እናሳብኝ ራሴን ለመታነቅ እናቴ እንሂድ ቸርች አለችኝ እኔ አልሄድም አልኩኝና ቀረውኝና ራሴን ለማጥፋት ዝግጁ ነኝ ድሮም እሷ ሄደች ደሳለኝ ግቢው ጠቅላላ ሰው ሂደዋል ራሴን በቃ በገን ውስጥ ታነክኩ ላይ እንትና ጣራ ላይ አሰቀልኩና ከዛም በኋላ እንደዛ ትለትንሽ ደቂቃ አብቅቶ ሲያበቁ በርሳው ካፋተችና እንዲስ ገባን እዝራይ ነኝ ጫዎች ሰው መጣ ሰው አንስተን በተበት አንድ አያላም ይባላል ለጎረቤታችን ቶሎሱ ይዞ ካንገቴ ቆረጠ እና እግዚአብሔር ኢየሱስ ክርስቶስ ጣልቃ ገብቶልኝ እዚህ መሰከራል መስከር ለዚህ ያበቃኝ ኢየሱስ ክርስቶስ ስቡ የተማረከ ይሁን እግዚአብሔር ኢየሱስ ያሸንፋል ምን ለኢየሱስ ክርስቶስ መንበርከቅ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከቅ ሃሌሉያ እሱ ነው ያተረፈኝ በመኪና አደጋ ደግሞ አራት ጊዜ አንዴ ምነገሌ ቦሮና ከተማ ውስጥ ከቤት ወጣ እንደዚሁ ሊገለበጥ እንደዚህ ሊወጣብኝ ተረፈኝ አሁንም ደሞ ባሌ። ታመሪ ጄ እዛንም ለምሳገብ ቼ እንደዚህ መኪና አደጋ አጋጥሞ እንደ አንዴ አራተኛ በቀደም ደግሞ እመጣለሁ እዚህ እዚ ኡነት ብዬ ተነሳውኝ እህቴ የዶክተር አዲሱ ባለቤት እሷ እህቴ ነች ለምን ጠፋችሁ ነው ያለችኝ እኔ እና እህቴ ማን ነው ልጄ ጋር ነው ተቀመጥኩኝ ዜ መጣሁኝ ማለት እና እንጠይቃት በዛም እኔ ምስክርነት ወጣለው ብዬ ተነሳውና መኪና አደጋ ይዛኔ የዛን እዚህ እንኳን መስከረ ለዛን እንኳን እንቅፋት ነው ብኝ ነው ጣልቃ ይገባልኝ መኪናው እንደዚሁ ገብቶብኝ ለትንሽ አመለጥኩኝ እግዚአብሔር ስሙ የተባረከ ይሁን እዚህ ለመምጣት ደግሞ ቦታውን አላቅም ነበረ

ሺ አልቆኝ አንድ ቀን ተነሳች ተነሳችና ኔቆች ብያል ብያል ለዛኔ ተሰለል ዲኛ ያለ ማዘራችን ሁን ይድ ቸርች አለች እኔ እንግዲህ እዚሁ ሰፈር ነው የመሰለኝና እሺ አልኩኝና ብር የማስዋት 10 ብር ብቻ ይጄ ወጣ ስንሄድ ስንሄድ ታክሲ ያኔ ሀገሩ አላላቀም ዱካም ውስጥ ማለት ነው እና ሄነ ምን ነው አስኔ እኮ በጣም ቆቆየ ራቀ እንዴት ነው አለ ሀእኛ ኮዙቃላ ነው የምንሄደው አንድ ቀን ያልኮበት አልገባሁትም እንዴ ማዘር ለች እኔ ጨራች ማ ልተዘጋጀበት ምዛለች እኔ ኮን አልመሰለኝም ህልሜም ደግሞ ትክክል ያለ ማታያየሁት ደና መንገድ እያለ እኔ በአሮጌ መንገድ ነው ምጓዝ እና ህልሜ ትክክኔ የመለሳለሁ አልፈልግም አልኳስ ከዛም በኋላ እሷም ደነገጠች እና የተነሳችን ቀረች ታክሲ ከፍላ ቀረች ና ወደ ዱከም ተመለስ ወደእ ግቢ አለት ነው እና በቃ የዛን ቀን የተመለስኩት ሳስብ ሳስብ

ያኛው ህዝብ ብሎኛል ይህ መዳኔት አልኩ ከዛሬ ጀምሬ አልኩ በለል በልጄ ልጄ ስነሱ ቤት ነው የሚኖረው ደወልኩኝና እዛ ውሰደኝ እዛ አስኛ ልቀነ ያለችኝ ነቢይ ደረሰ ጋር እሱ ጋር እኔ ድናለሁ እኔ አምኛለሁ በዚህ መዳኔት አለም መለስ ምቻዎች አበቃ አልኩኝና አላልኩኝና ለሱ ደወልኩኝ መጣ ልጄ ወሰደኝ እዚ እንደገባው እኔ አገሩ እዚህም በራፍ ላይ እንድተረዱራዝም እንትናቸው ማለት ነው ፒክቸራቸው አየሁኝና

ነብይ ደረሰ እነሱ እንት እየሰበኩ እያለ አይናቸው ላይ እያዩ በቃ ይሄ ምን ዛሬ ከኔጋ አይገባም አሸንፋለሁ አልጠራጠርም እያልኩኝ በእምነቴ እየጸለኩኝ አሁን አሁን ይጠሩኛል ያል በየኔ አይናቸው ነው እንደዚህ ይያዩ በቃ ለመሄድ በረይ ለመምጣት ትንሽ ነው የቀረኝና እነሱ ካልጠሩኝ አልኩ በእምነት ሂጀ እግራቸው ላይ ወድቄ ይሄን መድኒት ይጃለም ይሄን መዳንት ካላውጡልኝ ይሄን ከዛሬ ጀምራ አልውጥም ብዬ በእምነት እያየው ያለው እኔ ከዛ ምርዴት እንደሆን ካላቅም ጨውሽ እናወጣሻሉኝ ከዛም በኋላ የቡዳ መንፈስና የጥንቆላ መንፈስ ነው ከላች ላይ የጨዋለኝ ልጄ ከዛ ወደራት እንዲስ እኔ እንደዚህ ሀይ ሰው ብለዋል እኔ በቃ ደረገጥኩና ቦታ ሄድኜ ተጸለየልኝ ገብቼ እዛ ቁጭ ተመልሴ ግጫልኩኝ ያ የቡዳ መንፈስና የጥንቆላ መንፈስ በጸጉሬ ደግሞ ተማሪዎች ናቸው ጸጉራችን እንቆራርት ብለው እንትን ያደርጉ ይሄ ሁሉ እኔ ገባኝ ከዛ በላ ጥንቆላ በጸጉሬ ሰርተው ነው ቆርጠው ይወሱ ያየው ማለት ነው እያየው ሁላችን ምንቀራረጥ ብለው ቆረጡ የዛን ስትቆርጣ ቆርጥ አንዷ ማለት ነው እኔ መቅረቱ በጣም ስላስ ደበረኝ የራሴ ጸጉር በሰላት አዘኔ ተሷ በቃ ችግር የለም ሙሉ ቁጣ ልቸቀም እንዴ አርጋ ስትቆጥ ተሽከረከለለ ከተንቀጣቀጣለ ትንሽ ደቂቃ ይዛኔ ማለት ነው ቆረጥሽ ደናሁን ግን ተማሪ የተምራይ ጫረስኩኝ እንደምን አንዴ በቃ በስንት ቃል ነው ትምርቱን የጨረስኩት እና ይሄ በሽታ ከዚህ ሁሉ ጌታ ኢየሱስ ክርስቶስ ነብይ ከጸለው እዚህ ግቢ ደህና ቅባት የእውነት እግዚአብሔር ኢየሱስ ክርስቶስ ኢየሱስ ክርስቶስ ኡነት እውነት ጌታ ነው ከመቃብርን ድል አድርጎ ቀኛ የተቀመጠው ኢየሱስ ክርስቶስ ያሸንፋል ጉልበቱ ሁሉ ለሰው ይስገድ ይጸልይ እሰለለለለ ድኛ አለ መዳኒቱ አልተማ ለጌታ ለኢየሱስ ክርስቶስ ክብርና እልታ ይሆን ኦ ክብር ሁሉ ለጌታ ለኢየሱስ ይሆን ሰምታችኋል ለ ስድስት አመት የአይምሮ ህመምተኛ የነበረች ሴት ስንት አመት 16 አመት አመት ብቻ አይደለም ኦልሞስት ኦልሞስት 20 አመት የሚጠጋለሁ መድኃኒቷን ይሄንን ሁሉ ነበር የሚገርመው ነገር ግን እዚህ መታ አጋንንቱ ከርሷ ውስጥ ጮኸ የእብደት መንፈስ ያን ጊዜ መንፈሱ ከሷ ሲወጣ ሙሉ ለሙሉ ተፈወሰች መድኃኒቷን ጣለች እንደምታዩት ራሷነች ነች ምስክርነት የምትመሰክረው እስቲ ለዚህ ጌታ እልልታ ያለው ሰው ጭብጨባ ያለው ሰው ክብር ያለው ሰው የሚገርም ነው የሚገርም ነው የሚገርም ነው እግዚአብሔር አምላክ ስሙ የተባረከ ይሁን የሚገርም ነው ወገኖቼ እብደት ምን ያህል አስቸጋሪ እንደሆነ አይደለም መድኃኒት ሳይወስዱ መድኒት እየወሰዱ እንኳን ሰዎች መቆጣጠር አቅቷቸዋል ምክንያቱም ዶክተሮች ስለተሰጣቸው አገልግሎት እግዚአብሔር ይባርካቸው ነገር ግን ይሄ ነገር ከዶክተሮች ሁሉ አቅም በላይ የእብደት መንፈስ ነው የአጋንንት ስራ ነው አጋንንቱን ኢየሱስ ብቻ ሲያስወጣው ነገር ሁሉ መልካም ሆነ ዛሬ ለአንድ ሰው ትንቢት አለኝ እኔ አላቅም ሀያ አመት ሙሉ በእብደት የምትቸገረዋ ሴት እግዚአብሔር አምላክ ፈውሷት እንዲህ ተፈውሷ አይታችሁ ከሆነ እቺ ፕሮግራም ከመዘጋቷ በፊት ለአንድ ሰው ታላቅ ተአምራት ይሆናል ዛሬ አሜናቸው አልተሰማኝም ታላቅ ተአምራት ይሆናል ዛሬ እግዚአብሔር አምላክ ተአምራት ያደርጋል ዛሬ ምክንያቱም እግዚአብሔር ተአምራት ያደርጋል የተአምራት አምላክ ነው እልልታና ጭብጨባ ለጌታ ሁለት ዋና ዋና ሐሳቦችን አብሯት የቆመ ወንድሜ ምናልባት እሷ አንኮንሽስ ራሷን በማታቀበት ሰዓት የሆነውን ሁሉ አጠር አርጎ እንዲነግረ እንፈልጋለሁ እስቲ ከወንድማችን እንሰማለን እንዴት ይዟት እንደመጣ እዚህ ምን እንደሆነ ከዛ በኋላ ደግሞ እንዴት ለውጥ እንዳየ ባጭሩ ሶስቱን ሀሳብ ይነግራል አዎ እንደ ተባለው እሷ ከ አመታት ኃይል የታመመች ነበር በእብደት መንፈስ ማለት ነው እኔ ህፃን እያለው አስታውሳለሁ ታስራ ምናምን ነው የምትኖረውና አንዴ መዳኔት ሲስወድ አንዴ ትድናለች አንዴ እዛው ነው ተመልሶ አንዴ ትድናለች አንዴ ራሱ አንቲ ሲታለች ነው ተመልሶ ብዙ አመት ተቸግራ በ16 አመት ያህል ደግሞ መድኒት እየወሰደች ነበረ እና እሱም እንደዛ ነው ያ ተመልሶ ይነሳበታል አሁንም ትፈውሳለች አሁን ተመልሶ ይነሳበታል ያ የመዳኔቱ ባህሪው ነው እሱ ደግሞ ስለዚህ ይሄን አይል ታማ አሁን ባለፈው ደሞ ነው ሲመጣት እዚህ ልክ እንደገባች ማለት ነው እንደ ማንኛውም ሰው እየጸልህች ነበረ በጣም ማለት ዛሬ ይሄ መድኃኒት እዥ ያልገባም ይፈወሳለሁ ምናምን ብላ እየጠለች ነበረ እና እዚ ስጸልዋላት ደግሞ ምንም እንደ ማንኛውም ሰው ወደቀች ከዛ መንፈሱ የጠንቆላ መንፈስ የድግምት መንፈስ እያለ እየጮ ነበረ አራት ሰው እንደዚህ ያህል በአንዴ ሲጸልዩላት በዛው ተፈወሰች በቃ በዛን ቀን ጀምራ ዛሬ ወደ ሶስት ወር ነው በዛን ቀን ጀምራ መዳኔት ወስዳም አታውቅም። ሶስት ወር አይል ተነሱ ቆማቸው አጨብጭቡ ለእግዚአብሔር ክብርና እልልታ ይሆን ልልታ ጭብጨባ የሚያምን ሰው ከዚህ በላይ ልልታ ጭብጨባ ያምጣ ዛሬ ለሱ ይሄ ጌታ ይሄ አዳኝ ይሄ አምላክ ኢየሱስ የተባረክ የሆን ኢየሱስ ክርስቶስ ይባረክ እግዚአብሔር ይባረክሱለቼካፕ ራሱ ማለት ነው በቃ አሁን ተፈውሳለች ደና እንደዚሁ እሷን ተመለክቶ ባህሯ ምናምኗን አይቶ ማለት ነው በቃ አሁን ደና ነች እሷ ተፈውሳለች በቃ ከእንግዲህ ስትወጣ ስትገባ ብቻ ተከታተል ምናምን አለኝ በቃ ሁሉ ነገር ደና ነው ከዛን ቀን ጀምሮ ምንም ታማታውቅም መዳነትም ወስዳ ታቁም ለዚህ ሁሉ እግዚአብሔርን አመስግኑልን ይላለሁ ኢየሱስ ክርስቶስ የተባረከ ይሆን እንዴት የሚያስደንቅ የእግዚአብሔር ስራ ነው እንደው የተነካችሁ ካላችሁ ከዚህ በላይ እልልታ ጭብጨባ ምስጋና ክብር አምጡ ከዚህ በላይ አምጡ ለጌታ ተመልከቷት እናታችንን ተመልከቱ ኢየሱስ የሰራው ተመልከቱ ለጌታ ለኢየሱስ ክርስቶስ ክብር ኢየሱስ የተባረከ ይሆን አሜን አሜን ወገኖቼ ይሄ ራስ ምታት አይደለም የእብደት መንፈስ ነው እብደት ብዙ የምናቀው ታሪክ ነው በብዙ ቤተሰቦች መንገድ ላይ የምናየው እንዲ ነው እችን እህቴን እችን እናት ከዚህ የእብደት በሽታ ነፃ ያረጋት ገናናው ኢየሱስ የተባረከ ይሆን እስቲ ኢየሱስ አንተ ገናና ነህ በሎ አንተ ትልቅ ነህ በሎ በነገራችን ላይ ይሄ የእብደት መንፈስ ከወጣ በኋላ ቼክ ያደረጉት ፋሚሊውም ሃኪምም አንድ ቀን አይደለም ሁለት ቀን አይደለም አንድ ሳምንት አይደለም ለሶስት ወር ወይም ለዘጠና ቀን በደንብ ካረጋገጡ በኋላ ነው ለምስክርነት የመጡት ስለዚህ ለዚህ ጌታ አይበቃም የሚል ሰው ልልታና ጭብጨባ ኢየሱስ ክርስቶስ ጌታ ነው የሚደንቅ ጌታ ነው እኔ እንደዝን ብለን አጨብጭበን አጨብጭበን እስከ ማታ ከዛ በኋላ አሜን ብለን ብኔድራዙ በጣም በጣም የሚገርም ፈው ሲሆንልናል ኢየሱስ ክርስቶስ የተባረክ ሆን እጆቻችሁን ዘርጎ እግዚአብሔር ይባርካችሁ በሉ ለዘላ አለም በሉ ይሄ መርገም ይሄ አጋንንት በናንተ ዘር ውስጥ አይሰለጥንም ተመቷል ኢየሱስ ገብቷል እልልታ ለጌታ ለኢየሱስ አስገናቂ ምስክርነት ነው እንደ ኢየሱስ ያለ ማንም የለም። የሚገርመው ነገር በጌታ ነች እንደ ዋንድችን ጥያቄ ጠይቅ ስበጌታነጌ ስለዚህ ብዙ ቦታ የትት ሄደችው ሞከረችው ሞከራ አለ በቸርች ህክምናም ብዙ ቦታ ይዳለች ቸርች ሄደች እዩ ጩፋ እደን ነበረ በዛም ምንም አልተሻላትም ጌስታው ሲዘንም ደሞ እዚ አራራቲ ቢምባለው አለ ነቀምት ያ ለረጂም አመታት እንደዚህ ስትጨነቅ ብዙ ጭንቀት ነው ያሳለፈችው እሷም ህይወት አራሱ ለማጣት ብዙ ሙከራ አድርጋታለች መድኒት መጠቀም ራስን ለማጥፋት ብዙ ሙከራ ተደርጋለች ጌታ ስሙ የተባረከ ይሆን አገልጋዮቹን እግዚአብሔር አምላክ ይባርክ የሷ ፈውስ እዚህ ስለሆነ ነው አሜን ለእግዚአብሔር ክብር ስጡ አሜን ኢየሱስ ክርስቶስ ጌታ ነው በእውነት በጣም በጣም የሚያስደንቅ ነገር የሰማ ነው እግዚአብሔር ይባረክ ፈውስሽ ለዘላለም ይጽና የእግዚአብሔር ልጅ የኢየሱስ ደም ላይች ላይ ነው ዛሬ ደግሞ ትቀቢያለሽ አሜን እያጨባቸው አሜንጌታይ ባ ነው የምታወራው ጌታይባረክ እንደ አይነት መም ያለባቸው ሰዎች አደለም ለዘጠና ቀን ለአንድ ቀን መድኒት ካቋረጡ መልሶ ነው ሌላ ነገር ውስጥ የሚገቡት ብዙዎቹ እንዴት እንደሆኑ እናቃለን ኢየሱስ ግን እውነተኛ አዳኝ ነው የታይ ባርካችሁ ተባረኩ እያጨበጨባችሁ ሸኟቸው ከሰዓት የተነሳ ተባረኩ ምን አሉኝ ህክምና በትንሹ ሳትን ካላልን ከመቶ ሽብር ሺብር በላይ አውጥተናል አሉ በጣም በጥቂቱ ነገር ግን አንድ ነገር ሆነ አሉ እዚህ መጥቼ ከጸለየልኝ በኋላ ራሴ ለማወቅ ሆስፒታል ሲሄድ ዶክተሩ እጅግ ተገርሞ የቴደሽ ነው ዋለኛለች እኔ ዶክተሩ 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 እሺ እኔ ነቢ ደረሰ ጋ ሄጄ ተጸልዮልኝ ነፃ ወጥቻለሁ እንግዲህ አንድ ነገር ልንገርህ አልኩኝና ለአንተም ነቢይ ደረሰጋ መሄድ ከፈለግ አድራሻ ልጻፍ ልብዬጽፌ ሰጥቸ ወተዋለች ጋስሚራ ግሎሪ ለጌታ ለኢየሱስ ክርስቶስ ክብር ስጡ ባካቸው የሚደንቅ ምስክር ነ ይህ ምልክት ነው ዛሬ ለአንድ ሰው የሆነ ነገር ይሆናል አንድ ሰው የራሱን ተአምራት ተቀብሎ ይሄዳል አሜን በሎ ዚአብር ባርክሽ አገልግሎት ወረዲ ጀምራለች ስም ገና ይሰፋልሻል ዛሬ ተቀብተች ነው የምትሄጁ ዋው ዋው ሉካታ ያጨበጨባችሁ ሸኟት በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲን ቲቪ የሚለውን የፌስቡክ ገጻችንን ላይክና ና ፎሎ ያደርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲን ቲቪ ወርልድ ዋይድ የሚለውን የዩትዩብ ቻናላችንን ሰብስክራይብ ያደርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ የሚደርስዎት ደግሞ የደውል መለክቱን ይጫኑ